ሰላም ጤና ይስጥልኝ የተወደዳችሁ በመላው ዓለም ላይ የምትገኙ የዮሐ ሚዲያ ቤተሰቦች እንዴት ናችሁ? ቀናችሁ ሁላችሁ ምሽታችሁ እንዴት እያለፈ ነው? እኛ ደህና ነን። ዛሬ በዮሐ ሶ ፕሮግራማችን ነው እንደገና የተገናኘ ነው። በዮሐ ሶ ፕሮግራማችን ላይ ዛሬ አንድን ሰው ለመጎብኘት ወደናል። እንግዲህ አጠገቤ የምትገኘው እህታችን በከባድ ችግር ምክንያት ከነ ልጆቿ ጎዳና ላይ ወጣለች። በምን አይነት ሁኔታ ላይ ነው ጎዳና ላይ ወጣችው? ምን አጋጥሟት ነው የሚለው አንድ ላይ የምናይ ነው የሚሆነው። አብራችኋለሁ ሊዲያ ነኝ። እስከመጨረሻው ድረስ መልካም ቆይታ እንዲሆንላችሁ ተመኘው። ታሪክ የሚጀምረው ከየት መጣን፣ ከማን ተወለድን የሚለው መነሻ ያደረገ ነው። የባለ ታሪካችንም ጅማሬ ከዚህ ይሆናል። ባለ ታሪካችን ወይዘሮ ሎሚ በቀለ ትባላለች። የተወለደችው ሁለታ በሚባል ክፍለ ሀገር ሲሆን ባልጠበቀችው ቀንና ጊዜ እናትና አባቷን በተከታታይ በሞት ተነጠቀች። ነገሮች ጨለሙባት። የምትሄድበት የምትገባበት ጉድጓድ ጠፋት። ይህን ጊዜ አንድ ተስፋ የሚሰጥ ነገር ተፈጠረ። የእናቷ አባት ወይንም የወይዘሮ ሎሚ አጎት እኔ አለሁሽ በማለት ኃላፊነቱን ተረከበ። እውን ሆኖ የቤተሰቦቿን አይነት ህይወት አጎቷ ጋር ሊደገም አልቻለም። ከመጀመሪያ ጊዜ ከሀገሬ መውጣቴ በአጎቴ የተነሳ ነው ከሀገሬ ወጣት። የእናቴ ወንድም ነበረ። ወደ ቃሊቲ ሄድኩኝ። ወደ ቃሊቲ ሲሄድ አጎቴ ጋር ሄድኩኝ። ሲሄድ እዛ ኖርኩ፣ በረጅም ጊዜ ኖርኩት። የማታ አስተምረኝ ስለው አይ የማታ ምን አድርግልሻል፣ ባል ከመጣ ይድርሻለሁ፣ አላስተምርሽም፣ ካሁን በኋላ አድጌሻል፣ ምንም አያረግልሽም ትምህርት አለ። እሺ ዝም ብዬ ልቀመጥ? አዎ ቁጭ በይ። አሁን ከፍቶች ነበረ፣ የፈረንጅ ከፍት ነበረ። እሱ ውበት አወጣለሁ፣ እያወጣሁት ይሸጣለሁ፣ ውበት አወጣለሁ፣ ይጠፈጥፋለሁ። ትልቅ በቃ እንደ ገጠር ነው። ኮቦት ጠፍጥፌ ጠፍጥፌ እንደ የገጠር በቃ ቤት ያክላል። እሱ እየጋረድኩት ኮቦቱ ይሸጣለሁ፣ ወረቱ ይሸጣለሁ። በዚህ ደረጃ አላስተምርሽም ስል መጣው የሆነ በሰው ቦታ ማንም የሚያውቀው ሰው የለም። አሁን አላስተምርሽ ከቤት መውጣት አልቻልም፣ ወደ ከተማ ውስጥ መሄድ አልችልም። በቃ በጨለማ ነው የወርኩት። እዛ እንግዲህ በቃ ጨለማ ሲሄድ ጠዋት ሲነጋ ማታ ገብቼ ጠዋት ሲነጋ ከተማ ብቻ ነው፣ ምንም የለም። ወደ ሲስ ያ ሰው ብቻ ነው። ቋንቋ አይችልም፣ ኦሮሞ ነኝ። ከዛ እንደዛ እያልኩት ኖርኩት፣ በረጅም ጊዜ ኖርኩት። ቤተሰቦች ሲል በቤተሰቦችሽ አትሄጂም፣ ቁጭ በይ፣ ስታድጊ አድግሻል፣ እድርሻለሁ፣ ትምህርትም አላስተምርሽም ይልኛል። እሺ ብዬ ቁጭ አልኩት። እኔ በቃ እግሬም ብጥስጥስ ብሎ እጅም እግሬም በቃ ቦት ስለሚያወጣ ምንም በቃ በጥሩ ኑሮ አልኖርም። አሁን አይቶ አጎቴ እኔ መሄድ ይፈልጋለሁ፣ አይ አትሄጂም፣ እኔ ቁልፍ አልቀበልሽም ይልኛል። አሁን አይ እኔ መሄድ ይፈልጋለሁ ብዬ ተነስቼ ሄድኩ። ደሞዝ በስንት ነበረ? በ15 ብር ነበረ። ከዛ ቀጥሎ 25 ብር አረገል። ቆሎ በስንት ነበረ? በዛ ሰዓት ማበጠር 60 ሳንቲም ነበረ። ይህ ቆሎ መቆላት ከሆነ 6 ብር ነበረ። በ6 ብር እየጀመርኩት እየቆላሁት አሁን ደባል እዛ ገባለሁ። በቃ በዚህ በሁኔታ በዚህ ቸባት ጋር መጣን ተገረና። በመካከልም ከመጀመሪያ ልጇ አባት ጋር ተዋወቀች። ሰላም አባተ የምትባል ህፃንም ተወለደች። ትዳር ተመሰረተ። ዛሬ ላይ ልጅ፣ ነገ ላይ በስራ ለውጥ ይመጣል ብላ ትዳር የጀመረችው ወይዘሮ ሎሚ እድል ከኔ ጋር አይደለችም የምትልበት ነገር ተፈጠረ። የአንድ ልጇን አባት በድጋሚ በሞት ተነጠቀች። ይህን ጊዜ ነገሮች ይበልጡን ጨለሙ። ግን ለልጇ ስትል መኖርን አሰበች። እንደገና ከወደቀችበት ተነሳች። አንድ ብላ በመጀመር በአነስተኛ ብር ቤት ተከራይታ የተለያዩ ስራዎችን ለመስራት ጉዞ ጀመረች። ህይወት በእንዲህ እንዳለ ባልሽ ልሁን፣ ልጅሽን እንደ ልጄ ላሳድግ የሚል ወዳጅ መጣ። ወይዘሮ ሎሚ ከአንድም ሁለት ያሰበች፣ ለልጄ አባት ለእኔም ባል አገኘው አርገውና እኔ ብሞት ልጄን መንገድ ላይ ጥያ አልሄደም ብላ በማሰብ ሁለተኛ ትዳር ጀመረች። ነገሮች በመልካም ቀጠሉ። አንድ፣ ሁለት፣ ሶስት ቀን ቀንን እየተካ የባል አዲስ ባህሪ እየተገለጠ መጣ። ወይዘሮ ሎሚ በድጋሚ ህይወት እንዳሰበችው ሊቀጥል አልቻለም። ተለያዩ። በዚህ አጭር የትዳር ጊዜ ሳይታሰብ ልጅ እንደተፈጠረ ከቆይታዎች በኋላ ወይዘሮ ሎሚ ተረዳች። ልጅ እግዚአብሔር ስጦታ ቢሆንም ትናንት አንዷን ልጄ ለማሳደግ ደፋ ቀና አልኩ፣ ዛሬ ላይ ሌላ ልጅ በማለት እጅጉን ተማረረች። አይደርስ ቀን የለ ሴት ልጅ ተወለደች። ህይወት ከሁለቱ ልጆቿ ጋር ጉዞን ተያያዘችው። ይሆንልኛል፣ በሰው ነው የመጣ። ይሆንልኛል፣ እኔ ልጄ ብቻ ማሳደግ እፈልጋለሁ ስለ አረ ይሆንልሻል፣ ምንም ችግር የለም አለ። እሺ ብዬ ባለቤቱ ራሱ የእሱ አባት ራሱ እና አንድ
ሸማግሌ ነበር በሁለት ገቡ ችግር የለም አብራቹ እንደሚያልፍላችሁ አርጉ ብሎ መርቆኝ ወጥ እሺ ብዬ ተቀመጥ ያይ ምንም ሰው ያይሰራ የተማራ ሰው ነው እስከ 12 ተምራለው ይላል አሁን ሲጠሳይ ሲጠጣ መጣጥ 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 ብቻ ነው እንዴት አባት እሺ በምን ሁኔታ እንሻሻል እኔ ደግሞ ቆሎ ነው የሚቆላ አዛች በሰበቡ እቺ ቅርቱን አቀራችብኝ ቤቱ የግል ቤት ነው የራሳቸው ነው አይ እሺ ብዬ እየጠቀመጥኩት ተጣላል ልገለኝ እንደውም በቃ ልገለኝ እዚህ አይደለም የገባሁት የቤት ኪራይ ውስጥ ነው የገባሁት አሁን አባትየው ግቡ አንድ ቤት እንድስጣቸው ስል አይ እዚህ ቆይ ስንሻሻልና እዚህ ጋር ሁኔታችን አይቴ እንገባለን ብዬ ዝም አልኩት ሲያይ አይሰራም ጠዋት ይወጣል ስራ ብዬ ጠዋት ከላኩት ምሳ ስሬ ከሄድኩኝ ማታ አረቄ ጠጥቶ ነው የሚገባው ስራው ምንድን ነበር ስራ አጣን እና ቢፌ ሶፋ አልጋ ምናምን ነው የሚሰራ የእጅ ስራ ነው የእጅ ምሻ እሺ ዝም አልኩት አሁን እኔ ቆሎ እየቆላ የቤት ኪራም ቀለብ ምንም በቃ ልጄ እንደሚገሉበት አልፈለግኩም እኔ በጥሩ ሁኔታ ነበረ እሱ ባይመጣ በጥሩ ሁኔታ ነበረ ሰው እያዘነልኝ ነበረ አሁን በቃ ሰው እየጨከነብኝ መጣ አሁን እንደዛ ወጣ በቃ ጥሎኝ ሄደ ጥሎኝ ሲሄድ እሺ ብዬ ወዲያ ጎትቼ ምን ብዬ ቆሎ እየቆላ እቺ እርጉዝ ነበርኩት በዛ ሰዓት በቃ እኔ ሁለት ሆናለሁ ብዬ ማላሰብኩም የዚህ እርጉዝኝ አሁን እየተራሁት እዛ መጨረሻ ላይ እግዚአብሔር ይመስገን ወለድኩት ከወለድኩት በኋላ ደግሞ ሰው እያዘነልኝ መጣ አሁን እንደዛ ሲሆን እሺ አልኩት በቀበሌ ቤት ተራ ቁጥር ተይዤ ነበረ በተራ ቁጥር ሲይዝ በዳዳነት ነው በዳዳ ምላለ ከዛ አሁን ቀጠና 6 ላይ ነው በዚህም ጊዜ ቀጠና 6 ላይ ነው ከቀጠና 6 ወደ ቀበሌ ቤት ነው ለዳዳ ተብሎ የሚሰጠው አልተሰጠም ገና ተራ ቁጥር ያዥ ብሎ ቁጥር ይዛቸዋል አሁን በዛ እንደዚህ የኖርኩት በጣም ሴትዮ ውጭ ብለን በጣም መጣደፈችን እቺ የነርኩት ክራይ ቤት እሷን ይወለድሽበት አዎ ክራይ ቤት ውስጥ ነው በቃ በጥሩ ነበር በዛ ሰዓት በጉልበት የሚሰራ አሁን ሄርኩኝ ከዛ ቤት ወጣሁት ቀጠና 4 ላይ ገባ ገባ እየተቀመጥኩ ተራ ቁጥር እየጠበቅኩት ነው የቤት ኪራይ ከው የቤት ያዳ የሚሰጡኝ ብዬ በዚህ ወቅት የሁለተኛው ባላ ቤተሰብ ወይንም አባዝ ነይ እኔ ቤት ኑሪ ልጅሽን እየሰራሽ አሳድጊ የሚል ጥሪ ቀረበላት እንደ መልካም እድል የባላን ቤተሰቦች በማመስገን ትንሽዬ ቤት ተሰጥቷት ኑሮ ጀመረች እንዲህም ሊቀጥል አልቻለም የባላ ቤተሰቦች ጋር ባለመስማማቷ ምክንያት ከቤት ወጣች የምትሄድበት ልጆቿን የምታሳርፍበት ቦታ ሊገኝ አልቻለም አማራጮች ቢጠፉ ሁለት ልጆቿን ይዛ ጎዳና ወጣች አሁን የዚች ሀያት ማለት ነው የሱ አባት ምንድነው ነይ ነይ እኔ ብቸኛ ስለሆንኩኝ አለ እኔ ብቸኛ ስለሆንኩኝ ነይ እኔ ሰራተኛ ምን ልጆችም ስለሌለ ነይና ጦሪ እኔ ሲሞት ይሄን ቤቱ ለእናንተ ነው እኔ ለሌላ ሰው አይደለም ለእናንተ ነው የሚሆነው የባለቤትሽ አባት ነው እንደዛ ሲሉኝ እሺ ብዬ መጣሁት ተው አባባ ስለ አይ ለምንም ችግር የለም አለ እሺ ብዬ መጣሁ ሲመጣ ለኔ የሆነች ክፍል ሰጡኝ እቺ ክፍል ውስጥ ማታ ማታ ንገባለ ቀን ቀን ከሳቸው ጋር አብልቼ አጠጥቼ በጥሩ ሁኔታ እየኖርኩት ነበር ጥፍር ሁሉ እየቆረጥኩላቸው ነበር እሳቸው ደካማ ናቸው አሁን እንደዛ ስል የሆነች ሰራተኛ መጣ ባለቤት አባት ጋር እየኖርኩ ነበር አሁን እንደዛ ብዬ በምን ዝም ብሎ በቃ ተነሳና ሰራተኛ መጡ ሰራተኛ ሲያመጡ እሺ ብዬ አንቺ እዛ ቤት ግቢ አለ የት እዛ የሰጠሁሽ ቤት መኝታሽን ግቢ ለእኔ ሰራተኛ አምጥቻለሁ አንድ ላይ ተስማሙና በቃ ጦሩኝ አለ እሺ አልኩት አልከፋኝም እሺ ብዬ ገባሁ ከገባሁ በቃ እሷ ከገባች ሰላም አላገኘሁት ምንድን ነበር ችግሩ በቃ ሰራተኛ ናት በቃ ሰራተኛ ከዚህ ወሬ ከዛ ወሬ ታመጣለች የሌለም ነገር ታወራለች እንደዛ ብዬ አንደኛ ጊዜ ስትነሳ እኔ ነገሩ ምክንያቱን አላወቅኩም ዮና የዳዳም ይባላል ሰንፍነት እዛ ሳሪቼ ጎመኑን ጥጄ ሲሄድ ቤት ተቃጠላለች ቤት ተቃጠላ ብላ ስልኩ ስትደውልልኝ እየሮጥኩት መጣ ከቀጠና 6 ክስፍርስት ሲመጣ ዝም ብሎ ቤቱ የጎመን ጎመን ነው የሚሸጣው ግን የተቃጠላ ቤት አለ ለሱ ምን ጥርጥሩ ነው ቤት አቃጠለች እሳቱን አቃጣጥላ ነው ይደቻለች እንዴ እንዴ ቤቱ አቃጣጥላ ትሄዳለች እሳት አቃጣጥላ ትሄዳለች ቤት ይታቃጥልኝ ካህኑ ጀምረሽ ቤትሽን ፈልጊያለሁ ዛሬ ውጪ ነገ ውጪ አስወጣ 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 ነው በቃ ሰራተኛ አስወጣ ብቻ ነው ሌላ ነገር አጣቅም አሁን እኔ ስራ የለኝም ምን የለኝም በሽተኛ ነኝ ያሞኛል ውስጤ አንግራ ግብት ብሎኝ በቃ ዝም ብዬ በቃ ልቀመጥ ክሰሳለች አስከሰሰችኝ ሰራተኛ አስከሰሰችኝ እንደከሰሰኝ መጥራ እንደመጣ ይሄን ኮሮና መጣ በምክንያት ነበር የተከሰሰሽ በቃ ቤቱን ልቀቅልኝ ውጪ አለ
እንዴ ምን አይቼ ነው አባባ ምን አለኝ ነው የሚያጣው? እርሶን ጥዬ እንዴት እወጣለሁ? እኔ ምን አለኝ እናንተ ልጅ ይዤ ምን አለ ምን ላድርግ ስለው፣ አይ እኔ አልፈልግም፣ ልጄም የእኔ ልጅ አይደለም፣ እሱም የእኔ ልጅ አይደለም። እኔ አላቅም፣ እንደውም ጭራሽም እኔ አላቅም። የተወለደውን ልጅ ነው ካደው? አዎ ካደው። አሁን እንደዛ ስል በትግል ተቀመጥኩት፣ በትግል 3 ዓመት ተቀመጥኩት። ከዛ በቀደም አሁን ከዚህ ኮሮንትኑ ኮሮና ከመጣ በኋላ ቀጠሮ እየተላለፈ ነበረ። አሁን በ11 ነበረ ቀጠሮ፣ የፍርድ ቤት ቀጠሮ ነበረኝ። ሲሄድ በአንዴ በቃ ዳኛ ወሰነብኝ። እኔ እንደውም ወይ ቀጠሮ ተላለፋል ብዬን ወሰነ ስለ በቃ ደነገጥኩት። በቃ ቤቱ ፈልግም አላለኝም፣ ምንም አላለኝም። ውጭ ብቻ ነው በቃ የውጭ የወሰነ ወረቀት ብቻ ሰጠኝ። አሁን በ11 የተወሰነ አሁን እየፈለግኩት ቤት እየፈለግኩት አጣሁ። ሲያጣሁ በቃ አሁን አፈጻጸሙ ወረቀት የሚላለ ያን አፈጻጸሙ ሲያጽፉ ሲሄድ በ16 በቃ ቤቱ ሲያጣው እኔ ጉልበት የለኝም። በምን ተሸክሜ ነው ጉልበቱን? ድሮ ቆሎ ቆልቼ ነው ያሳደግኩት። አሁን በምን አይነት እነዚህ ልጆች ላሳድግ ብዬ አወጣሁትና ይቃል እዚህ ጋር አልኩት። በቃ እኔ አቅም የለኝም ብዬ አስቀመጥኩት። ይቃን አስወጣት። ገና ደግሞ ሲመጡ እንዲሁ እንዴት እዚህ ትቀመጣለች? እዚህ ላይ ለምን ትቀመጣለች? አይኑ ማየት አንፈልግም ምል ደግሞ ሌላ መጠራ መጣችብኝ። ውጭ ሞተሽ ውጭ እንዲቀመጭ ማለት እዚህ ጋር በቃ አትቀመጥም ብሎ አሁኑም መጥራ መጡብኝ። በጥራ በ25 ነበረ ሄድኩኝ። ፍርድ ቤቱ በ25 ቀጠሮ ሲሆን ሄድኩኝ። ከሄድኩኝ በኋላ አልወጣ ወጣሽ? አዎ ከወጣው እንዴ በህይወት የፈራሁት አለች። እኔ በህይወት የፈራ የምትለው እዚች ጋ እነሱ እዛ ውስጥ ግቢ ውስጥ ራሱ ብዙ ሰው ነው አለ። እኔ በህይወትን አልፈራሁትም። ልጆችን ይዤ ለሊት እንቅልፍ የለኝም፣ ቀን እንቅልፍ የለኝም። እዛን ቀን ጀምሬ እዚህ ጋ እየተንከላተሁት ለሊት ልጆች ብርድ እያቃጠሉት ቀን ፀሐይ እያቃጠለው ልጆቼ ጋር እዚህ ሰፈሩ ከኔ ጋር እየተንከራተተ ነው። አሁን እኔ ጉልበት የለኝም። ድሮ በጉልበት ያሳደግኩት አሁን ጉልበት የለኝም፣ በሽተኛ ነኝ። አሁን ለዚህ ተቀሰቃይቼ ነው እዚህ ጋር የሚኖረው። ከዚህ ደግሞ ቀጠና ተነሽምር ዛሬ ራሱ መትን እናፈርሳለን አሉ። እናፈርሳለች እንዲ ላይ የተቀመጠበት እዚህ ጋር ሜዳ ላይ ይቀመጣሉ። እኔ አለቀጠ እዚህ ቀጠና ሌላ ቀጠና አላቅም። እድሌ የመጀመሪያ አበላሽቻለሁ ብዬ ቀበሌ ምጅ አልቅሼ መጥቼ ነው። አሁን እየቁጭ ከቀጠሌ ቀበሌ ተመልሼ ነው። ከዛ አንቺ የደወልሽልኝ። ምን አይነት መልስ ነው የሚሰጡሽ? ቀበሌ ምን አይነት መልስ ሰጡሽ? ቤት የሚነሱ ምንም መፍት አልሰጡኝም። በቃ መጡ እዚህ ጋር አዩት። ካዩ በኋላ ምንም መፍት የሰጡኝ ነገር የለም። እኛ ደንቦች እንልካለን። አይሺ ከዚህ ተነሺ፣ አፍርሺ ተነሺ አሉ። ከዛ እኔ በምን ጉልበት ነው ተከራይቼ የሚኖረው አልኩት። ስለው እንግዲህ የኛ አናቅም አንሺ፣ ወይን ሰው የሚከፍልልሽ ሰው በውስጥ እንፈልግልሽ አለን ስሉኝ፣ እኔ ዛሬ ያ ሰው ዛሬ ከፍሎልኝ ነገ ሊቶ ይችላል። እኔ ዛሬ ልጆቹ ይሆን ለሊት ሲመጣ ዱርዬ በዚህ እየወደቀብኝ ውሻ ሲመጣ እኛ ላይ እየሸና ለሊት ሙሉ ውሾቹ ዱርዬ ምኛ ጋር ከው ዱርዬ ጋር እየተጋጠርቅ እየታገልኩ ነው የሚያድረው። የልጅሽ አባት እንግዲህ አሁን ካለሽበት ቦታ አሁን ጎዳና ከወጣሽበት ቦታ ፊት ለፊት ያለው ቤት ላይ ነው የሚኖረው ብለሽኛል። ተቆራጭ አያደርግልሽም ወይ? ፍርድ ቤት የወሰነልሽ ነገር የለም ወይ በዚህ ጉዳይ ላይ? እሱ ተቆራጭ አያደርግም። እሱ ሰውዬ እንደው የእኔ ልጅም አይደለም ብሏል። ሸማግሌ የእኔ ልጅም አይደለም አለ። ያኛ ጭራሹም ጠፋ። እሱ የት እንዳለ ምን ያላቅ። የትልቋ ልጅሽ አባት? የዚች አባት ሞቷል። በፊት ተለያይተን ነበር። የእሷም ሞቷል። ፍርድ ቤት የልጅነት ማረጋገጫ ምንም አይነት ውሳኔ አልሰጠሽም? ውሳኔ በቃ ውጭ የሚል ብቻ ነው ውሳኔ ወረቀት የሰጠም። ውሳኔ ወረቀት ወስጃለ፣ እሱ ወሰድኩት። ውሳኔ ከተሰጠ የውሳኔ ወረቀት ብቻ ነው የተቀበልኩት። ሌላ ነገር የተቀበልኩት የእንትን ያልኩት ነገር የለም። በቃ አስፋልት ከተሻገር ከግቢ ውስጥ ከወጣሽ በኋላ አለ ዳኛ፣ ከግቢ ከወጣሽ አስፋልት ተሻገረች በኋላ በህይወቴ ፈራሁ ብላ እሷ መልስ ስትሰጠኝ፣ በህይወትሽ ከፈራሽ አለ በህይወትሽ ከፈራሽ ሂጂና ፖሊስ ጣቢያ አመልክቺ አለ። እለት ስትለ ሄደች፣ በመንግስቱም ሄደች እና አሁንም ቀጠና አመራሮች አሉ፣ የፖሊስ ቀጠና አመራር አለ። መጡ አዩ። ከዛ ሂጂና ፖሊስ ጣቢያ እንደዚህ በህይወቴ ፈራሁ ትፈርቢ ዋስ ትጥራልኝ አለች። ሰራተኛ ዋስ ትጥራልኝ ስትለው፣ እኔ ዋስ የሚያስጠራው ነገር አይደለም፣ ሂጂ ወደ ፖሊስ ጣቢያ ብይና ክሰሽና አስጠይቃት አሉና ፖሊሱ ተነስቶ ሄደ። ሰራተኛዋ ናት ለህይወት የፈራው ያለችው? አዎ ሰራተኛ ናት። ሸማግሌም እንደዛ እያለ ነው።
ይኸው ከዚህን ጠራርጌ አነሳታለሁ የምትለው አሬ አለ እዚች ጋር በዚህ በኩል ወጣ የራሱ ድንጋይ ስንት ቀን ድንጋይ ስትወረውረኝ እዚህ ጋር ቁጭ ብዬ እዚህ ጋር ቁጭ ብዬ ትንሽ አግሯን እያጠብኳት ወጣችና ድንጋይ ወርውራ እየሮጠች ገባ። አሁን እንዴት ነው እዚህ ጎዳና ከወጣሽ በኋላ ምን አይነት ሁኔታ ነው እያሳለፍሽ ያለሽው? ቀለብ ማን ነው የሚችለው? ቀለብ እንደዚህ ዝም ብሎ ሰው ነው የሚያመጣልኝ። እና እኔ ቀለብ ስለቀሰብ ቤትም አልሰራት ወይ ሰው እያመጣኝ ያገኘው በልተኝ ካጣም ዝም ብለን እናድራለን። በዛ ነው የምናድረው። በፈጣሪ አይልም እግዚአብሔር የሰውም እግዚአብሔር ይስጣቸው። በዚሁ ነው የምንኖረው። እኔ በአሁን በሁኔታ እኔ ቢሞቱም ሞትኩኝ ቢሞትም እኔ ችግር የለም። ለልጆች ብቻ ነው ቦታ እግዚአብሔር ቢሰጣቸው ይሄ ብቻ ነው። ሌላ የሚያስብ ወደላ ነገር የሚያስብ ነገር የለም። ቤተሰቦች እንደብቀ ቤተሰቦች አገር ቤት እንዳልመለስን መሸኛ አምጥቼ ነው እዚህ ጋር መታወቃ ወጣሁት። እናቴ የለችም፣ አባቴ የለም። እነዚህ ልጆችን ሰብስቤ እዚህ ጋር ጎዳና ወጣሁት። እስቲ አሁን ነገሮች ቢለወጥና መስራት የምትቻቸው ስራዎች ምንድን ናቸው? ለወደፊት የተሻሻለ ነገር ቢኖር ምን ሰርቼ ይለወጣለሁ? ምን ሰርቼ ልጆቼን አስተዳድራለሁ ብለሽ ታስቢያለሽ? የምትሰሪው ስራዎች እኔ እግዚአብሔር እንግዲህ ያመጣልኝ ሁሉም ነገር እሱ ካመጣልኝ እኔ በጉልበቴ እንደ ድሮ የጉልበት ስራ ሰርቼ አሳድጋለሁ አልልም። እግዚአብሔር ብቻ እሱ ትእዛዙ ምን እንደሚያመጣልኝ እኔ አላውቅም። ቆሎ ትሸጪ ነበር ከዚህ በፊት? ቆሎ ትሸጪ ነበር ከዚህ በፊት? ቆሎ ቆሎ አይደለም የሚሸጣ የሰው የቆላሁት ነበረ በጉልበቴ። በቀን 200 ኩንታልም 300 ኩንታልም ጤና የሆንኩኝ ጊዜ ማለት ነው። በዛ ሰዓት የቆላው ነው የሰው የሚኖረው። የራሴ ቆልቼ ሸጭቼ አላውቅም። እስቲ ኢትዮጵያ ውስጥም በመላው ዓለም ላሉ ሰዎች እንግዲህ የአንቺ ቪዲዮ ሁሉም ጋር ይደርሳል። የአንቺ መልእክት ሁሉም ኢትዮጵያኖች ምን ላይ እንደወደቅሽ ያሉ እስቲ የምታስተላልፊላቸው መልእክት ምንድን ነው? የምትያቸው ነገር ካለ ምን በመላው ዓለም ላሉ ኢትዮጵያኖች የምትያቸው ነገር ካለ አሁን እንግዲህ ጎዳና ላይ እንደወጣሽ ሁሉም ያሉ ምን አይነት ሁኔታ ላይ እንዳለሽ የምታስተላልፊው ነገር ካለ ምን እንዲያደርጉልሽ ትፈልጊያለሽ? እኔ ደስ ያለ የሰው አይን የሚያይ እኔ ደስ የሚል እኔ የሆነ ደስ የሚለው እንግዲህ ኢትዮጵያ ነው። ሰው ነው የሚያውቀው። እኔ የሚያውቀው ነገር የለም። እኔ አልተማርኩም። እኔ ስም መጽሐፍ መጽሐፍ የራሱን ማንበብ አልችልም። ዛሬ አምባሻ ሰው ቤት ተቀጥሮ ለመጋገር ትምህርት ነው የምጠይቀው። ትምህርት ቢኖረኝ ወይ የሆነ ነገር አድርጌ ይኖራል። አሁን አቅሜን አጣሁት። በሽተኛ ነኝ። እያመመኝ ነው። እስቲ የምትነግራቸው ካለ እርዱኝ የምትያቸው ነገር ካለ ሀሳብ ውስጥ ያቅርብላቸው። እርዱኝ የምትያቸው ነገር ካለ ሁሉንም? አዎ ካለ እንደዚህ ሰው የሚረዳኝ እኔ ሰው እንደሚሆን እኔ ቢሞትም ችግር የለም እና እነዚህ ልጆች ብሎ ለኢትዮጵያ ሰው እየበየ ቦታ እያለቃ ነው እና ያለ በዚህ በኩል ሁሉም ነገር መንገዱ እንደተዘጋ እናውቃለን። እኛ ሰላም ቢኖር ነው ሁሉም ሰላም ነገሩ ሰላም ሲሆን እኛ በሰላም የምንኖረው። ስለዚህ ወይ ያቅማቸው የሚረዱም ሰውን ቢያገኝ ደግሞ እግዚአብሔር ያለ እነሱ ሰው በነፍሳቸው ብሎ የሚያደርጉልኝ እነሱ ናቸው የሚያውቁት። መልካም እንግዲህ ሁሉም ይህን ቪዲዮ አይተው እንደሚረዱሽ እንደሚያግዙሽ ባለሙሉ ተስፋ ነኝ። በጣም አመሰግናለሁ። እሺ ዜርስቶ